YouTube Bear Television now. ጤናስጥልን እንደምላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ 4 ማዕዘን ዜና 7 ሰዓት ሆኖ እነሆ አሁን ጀመረ። አርዕስተ ዜናዎቹን በቅድሚያ፣ የንብረት ማስመለስ ረቂቅ አዋጅ በሙስና በታክስ ስወራ በሰዎች ንግድና በጦር መሳሪያ ዝውውር የሚደርሱ የኢኮኖሚ ወንጀሎችን መከላከል ዋነኛ ትኩረቱ መሆኑን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተናገሩ። በኢትዮጵያም የተዛቡ የታሪክ አጻጻፍና አስተምህሮችን ማረምና ሀገራዊ መግባባት መፍጠር እንደሚገባ የታሪክ ተመራማሪዎች ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያከናወነ የሚገኘው መጽሐፍትን በስጦታ የማበረከት ተግባር የንባብ ባህልን ለማጎልበት ያለው ፋይዳ የጎላ መሆኑ ተነገረ። ከውጭ የመረጃ ምንጭ ደግሞ የተባበሩት መንግስታት የጸጥታው ምክር ቤት እስራኤል በዌስት ባንክ የምታደርገውን ህገወጥ ሰፈራ እንድታቆም አሳሰበም። አዲስ አበባ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ዜናዎችን ጌታቸው ይግዛው መራለሁ። ኢቲቪ 4 ማዕዘን ዜናን በቀጥታ ስርጭቶች እናደምቀዋለን። የተለያዩ መረጃዎችን ይዘናል። በጉዳዮች ላይ ተጨማሪ መረጃዎችን በቦታው ተገኝተው የተከታተሉ ሪፖርተሮቻችን ተጨማሪ መረጃዎች ያጋሩናል። ሪፖርተራችን ንብረቴ ተሆነ የንብረት ማስመለስ ረቂቅ አዋጅን በተመለከተ ተጨማሪ መረጃ የሚያጋራን ባልደረባችን ይሆናል። ወደ ባህር ዳር ስቱዲዮአችን አቀናና እንደዚሁ የአማራ ክልል የትምህርት ቢሮ ምክትል ቢሮ ኃላፊን ወደ ኋላ ላይ እናገኛቸዋለን። ባህር ዳር ስቱዲዮአችን ደግሞ አሁን ላይ የምስራቅ ሐረርጌ ፋይናንስ ጽህፈት ቤት ኃላፊ አቶ ግርማ አለሙ ይገኛሉ። በተጨማሪ መረጃ ወደ ኋላ ላይ ይቀላቀሉናል። ሁላችሁም አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። ወደ ቀዳሚው ዜና እናልፋለን። የንብረት ማስመለስ ረቂቅ አዋጅ በሙስና በታክስ ስወራ በሰዎች ንግድና በጦር መሳሪያ ዝውውር የሚደርሱ የኢኮኖሚ ወንጀሎችን መከላከል ዋነኛ ትኩረቱ መሆኑን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተናገሩ። ረቂቅ አዋጁን ለማዘጋጀት ያስፈለገበትንና የተካተቱ ድንጋጌዎችን አስመልክቶ ሚኒስትሩ ለመገናኛ ብዙሃን መግለጫ ሰጥተዋል። ጤናማና ፍትሐዊ የሆነ በሕግ የሚመራ ምጣኔ ሀብት ለመገንባት ታስቦ ረቂቅ አዋጁ መዘጋጀቱንም እንዲሁ ተናግረዋል። ጉዳዩን ሲከታተል የነበረው ሪፖርተራችን ንብረቴ ተሆነ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ንብረቴ እንደምን ቆየህ? አዋጁ ላይ የሚነሱ ጥያቄዎችን በተመለከተ በተለይ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ምን ምላሽ ሰጡ የሚለውን ጉዳይ አካተ እስኪ መረጃውን አድርሰን። አመሰግናለሁ ጌታቸው። እንግዲህ የንብረት ማስመለስ ረቂቅ አዋጅን የተመለከተ መረጃ ከወጣ በኋላ ከሰሞኑን በማህበራዊ መገናኛ ብዙሀንም እንዲሁም በመደበኛው መገናኛ ብዙሀን በርካታ ጉዳዮች ሲነሱ ነበር። ማህበረሰቦችም የግልጽነኝነት ጥያቄ ሲያነሱ ነበረ። ያንን እንግዲህ ግልጽ ለማድረግ ዛሬ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለመገናኛ ብዙሀንና ለጋዜጠኞች መግለጫ የሰጡት። እሳቸው እንግዲህ በመግለጫቸው ከረቂቅ አዋጁ አላማና ለምን አስፈለገ ከሚለው እንዲሁም ደግሞ የያዟቸውን ድንጋጌዎች በዝርዝር ለጋዜጠኞች ተናግረዋል። እንዲሁም ጋዜጠኞች ጥያቄዎችን አንስተው ግልጽ ያልሆኑ ጉዳዮች ማብራሪያ ተሰጥቶባቸዋል። ለመሆኑ ይህ አዋጅ ሲወጣ ምንን ታሳቢ አድርጎ ነው? አላማውስ ምንድን ነው የሚለው ላይ ማብራሪያ ሰጥተው ነበረ። እሳቸው ቃል በቃል አላማውን በተመለከተ ምን አሉ የሚለውን የተዘጋጀ ምስል አለ። የእሳቸውን ሀሳብ ተከታትለን ደግሞ ሌሎችን መረጃዎች አደርሳቸዋለሁ። አንደኛው ወይም ቀዳሚው አላማ ኢኮኖሚያዊ ወንጀሎች እየተበራከቱ መሆኑ፣ እንደዚህ ያሉ
የኢኮኖሚያዊ ጥቅም የሚገኝባቸው ሰዎች ትርፍ ለማግኘት፣ ሀብት ለማግኘት፣ ገንዘብ ለማግኘት የሆነ አይነት ኢኮኖሚያዊ ጥቅም ወይም ትርፍ ለማግኘት ብለው የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተበራከቱ እየተራቀቁና ይበልጥ ውስብስብ እየሆኑ መሄዳቸው፣ ሁለተኛው ዓላማ ደግሞ ሀብት ማስመለስን በተመለከተ ወጥ የሆነ ማንኛውም በወንጀል የተገኘ ሀብትን የሚመለከት ሙሉ የሆነ የህግ ማዕቀፍ ያስፈልገናል የሚለው አንዱ መነሻ ነው። ሌላው ሶስተኛ መነሻ ሁሉን አቀፍ የሆነ የተሟላ ምንጩ ያልታወቀ ሀብትን የተመለከተ የህግ ማዕቀፍ እንዲኖረን ማድረግ ነው። አራተኛው ዓላማ ደግሞ ታሳቢ መደረግ ያለበት ዓለም አቀፍ ግዴታዎቻችንን ለመወጣትና ዓለም አቀፍ መስፈርቶችን ለማሟላት የሚያስችል የህግ ማዕቀፍ እንዲኖረን ማድረግ ነው። መልካም። እንግዲህ ይህ ረቂቅ አዋጅ ይፋ ከተደረገ በኋላ በርካታ ግልጽ ያልሆኑ ጉዳዮች ሲንሸራሸሩ ነበር በማህበረሰቡ ዘንድ። አንደኛውና ዋነኛው በተለይ አዋጁ ዲያስፖራዎችን ታሳቢ አድርጎ ዲያስፖራው በሚሰራው ገንዘብ ላይ ቅጣቶችን ለማስተላለፍ ነው የሚል በርካታ ሰዎች ዘንድ ሲነሳ ነበረ። ሁለተኛ ደግሞ በኢትዮጵያ ያለው የደረሰኝ አያያዝ ደካማ እንደሆነ ይታወቃል። ነገር ግን ሰዎች ለሀብቶቻቸው ደረሰኝ ማቅረብ በማይችሉበት ሁኔታ ላይ ሰዎች ላይ ቅጣቶችን ለማስተላለፍ ነው በሚል በርካታ ሀሳቦች ሲንሸራሸሩ ነበረ። ዛሬ ግን ሚኒስትሩ እነዚህን ግልጽ አድርገዋቸዋል። የአዋጁ ዋነኛ ትኩረት በተለይ ሀገር ውስጥ ያሉ ዜጎች የሀገር ሀብትና ንብረትን የሚመዘብሩ በህገ ወጥ መንገድ የራሳቸው የግላቸው ተጠቃሚ ማድረግ የሚችሉ ሰዎች ላይ ትኩረት ማድረጉ፣ ዲያስፖራዎችን የሚመለከት ድንጋጌ በአንቀጹ ውስጥ በተለይ እንግዲህ በርካታ ገንዘብ ከውጭ ወደ ሀገር ውስጥ ይገባል በህገ ወጥ መንገድ። ነገር ግን ዋነኛው ያንን ታሳቢ አድርጎ አይደለም ይህ አዋጅ የወጣው። ነገር ግን ያም ቢሆን መቆም አለበት። በቀጣይ በተለይ ዲያስፖራዎች መደበኛውን መንገድ ተከትለው ወደ ሀገራቸው ገንዘብ መላክ እንዳለባቸው፣ ነገር ግን አሁን ይህ አዋጅ ሲወጣ እነሱን ለማጥቃት ወይም ደግሞ ዲያስፖራው እዛ በጉልበቱ እየደከመ ለወዳጅ ዘመዱ የሚልከው ገንዘብ ላይ ትኩረት እንዳላደረገ አንስተዋል። ነገር ግን ዋነኛው የረቂቅ አዋጁ ዋና ትኩረት በሀገር ውስጥ ሆነው የሀገርን ሀብትና ንብረት የሚመዘብሩ እንዲሁም ደግሞ ወደ ሌሎች ሀገር የሚያሸሹ እንዲሁም መልሰው ለመጠቀም ጥረት የሚያደርጉ ወንጀለኞች ላይ ይህንንም ደግሞ በተለይ ምክንያታዊ የሆነ የወንጀል ጥርጣሬዎች ሲኖሩ ብቻ ተጠያቂ የሚሆኑበት መንገድን ተከትለን ያንን ለማስተካከል የምንሰራው ስራ ነው የሚል ግልጽ ማብራሪያ ሰጥተዋል። ከደረሰኝ ጋር ከተለያዩ ጋር ተያይዞ የሚነሳውን ሀሳብ በተመለከተም በተለይ አዋጁ በግልጽ የደረሰኝን ጉዳይ አይነሳም። ነገር ግን አንድን ንብረት አንድ ሰው በራሱ ሀብት ማፍራቱን የሚመለከት ማስረጃው ደረሰኝ ብቻ አይደለም፣ የተለያዩ ማስረጃዎችን፣ ውሎችን ሊያቀርብ ይችላል እና የደረሰኝ ጉዳይም እዚህ መነጋገሪያ ሆኖ ሊነሳ አይገባውም የሚል ሀሳብን አንስተዋል። እንግዲህ ህጋዊ ጥያቄዎችን እየተመለከተን በተለይ አዋጁ ሲወጣ የተለያዩ አዋጆች እዚህ ሀገር ውስጥ አሉ። የጸረ ሙስና፣ የጸረ ሽብርና ሌሎች ከዚህ ከንብረት ማስመለስ ጋር ተያይዞ ሌሎች አዋጆችም ሲተገበሩ ነበር። እነዚያ አዋጆች ምን ክፍተት ነበረባቸው ይህን አዋጅ ያስፈለገው በሚል በጋዜጠኞች ጥያቄ ሲነሳ ነበረ። እሳቸው አንድ ጠቅለል ያለ በተለይ በሀገሪቱ ውስጥ የሚደረጉ የኢኮኖሚ እንቅስቃሴዎች ነፃና ፍትሐዊ ሆነው እንዲቀጥሉ ለማድረግ የሚያስችል አዋጅ፣ ጠቅለል ያለ አዋጅ አልነበረንም፣ ያንን በሚያስተካክል መልኩ ስራዎችን ሰርተናል፣ ይህ አዋጅ ለመውጣቱም ዋነኛ ምክንያቱ ያ ነው የሚል ሀሳብን አንስተዋል። በሌላ በኩል ህገ መንግስቱ ላይ እንግዲህ አንድን ይህ ረቂቅ አዋጅ በተለይ ጌታቸው ከ10 ዓመት ወደ ኋላ ተመልሶ በ10 ዓመት ውስጥ የተሰሩ የኢኮኖሚ ወንጀሎችን ማጣራት እንዲችል ተደርጎ የተዘጋጀ ነውና ህገ መንግስት አንቀጽ 22 ላይ ደግሞ ወንጀሎችን ወደኋላ ተመልሶ ማየት እንደማይቻል ተደንግጓል። ነገር ግን እሳቸው ማብራሪያ ሲሰጡት ህገ መንግስቱ የወንጀል ድርጊቶችን ነው ያን ማድረግ የማይችለው፣ ነገር ግን ይህ ረቂቅ አዋጅ የፍትሐብሔር ጉዳዮችን ነው ከ10 ዓመት በኋላ ተመልሶ በተለይ አንድ ግለሰብ ባፈራው ሀብት ላይ የ10 ሚሊዮን ልዩነት ከታየበትና ምክንያታዊ ጥርጣሬ ከተደረገበት የማጥራትና ክስ የመመስረት ስራዎች ይሰራሉ። ይህ ደግሞ በፍትሐብሔር የምንመለከተው እንጂ ከህገ መንግስቱ ድንጋጌ ውጭ የሆነ ወይም ደግሞ ያንን የሚጣረስ አይደለም የሚል ሀሳብ አንስተዋል። እስኪ እሳቸው እዚህ ላይ ያሉትን ሰምተን እንመለስ። 4 ወይም 5 ድንጋጌዎች ብቻ ናቸው ወደኋላ ሄደው ሊሰሩ የሚችሉት። ሌላው የአዋጁ ክፍል 52 የሚሆኑት አንቀጾች አዋጁ ከጸደቀ በኋላ ወደፊት ተግባራዊ የሚደረጉ ናቸው። እችኛዋ ክፍልም ብትሆን እንዴት ወደኋላ ትሄዳ ትሰራለች? ለምን ወደኋላ ሄዳ እንድትሰራ ይፈቀዳል? ይሄ ህገ መንግስታዊ ነው ወይ ተብሎ የተነሳ ጥያቄ አለ።
ይህንን በተመለከተ ይሄ ክፍል ሁለት ምንጩ ያልታወቀ ሀብትን በእንግሊዘኛ unexplained wealth ወይም illicit enrichment ተብሎ በብዙ ሀገር የሚገለጽ የህግ አይነት ነው። ይህንን በተመለከተ በዓለም አቀፍ ደረጃ ያሉ አካሄዶች ወይም አሰራሮች አራት ናቸው። መጀመሪያ ሀገራት የሚወስኑት ምንጩ ያልታወቀ ሀብትን የወንጀል ጉዳይ ላርገው ወይስ የፍትሃ ብሔር ጉዳይ ላርገው ብለው ይለያሉ። እኛ የመረጥነው የተኛውን ነው የሚለውን በመናይበት ጊዜ ለመንግስት ኃላፊዎች፣ ለህዝባዊ ድርጅት ሰራተኞች፣ ለመንግስት ሰራተኞች አሁን ያለው የወንጀል ተጠያቂነት ያለው ድንጋጌ ይቀጥላል። መልካም እንግዲህ አጠቃላይ የአዋጁ ላይ የሚነሱ ግልጽኝነት የጎደላቸው ድንጋጌዎች ነበር ሚኒስትሩ ማብራሪያ ሲሰጡ የነበረው። አጠቃላይ እንግዲህ ከዲያስፖራው ጋር ተያይዞ እዚህ ሀገር ውስጥ በትናንሽ የቢዝነስ ስራዎች ተሰማርተው ሀብት ያፈሩ ሰዎች፣ እንዲሁም አጠቃላይ የአዋጅ ሲወጣ አጠቃላይ የዜጎችን ንብረት ማጣራትና የዜጎችን ንብረት ቆጠራ ውስጥ መግባት ሳይሆን በጥቅሉ ሀገርን ለኢኮኖሚ ወንጀል የሚያጋልጡ እንዲሁም ደግሞ ሳይገባቸው ጥቅም ማግኘት የፈለጉ አካላትን ማጣራት እንጂ የሀገሪቱን ዜጎች ንብረት ለመቁጠር ታስቦ የተዘጋጀ አዋጅ እንዳልሆነ፣ ነገር ግን በተለይ በዚህ በሙስና በጦር መሳሪያ ዝውውር በሰዎችን በህገ ወጥ መንገድ በመነገድና በታክስ ስወራ ያሉ ወንጀሎችን ማስቀረት ታስቦ ይህ አዋጅ እንደተዘጋጀ አንስተዋል። በአለፉት አንድ ዓመታትም እንግዲህ ይህን ረቂቅ አዋጅ ለማዘጋጀት በተሰራ ጥናት ውስጥ በተለይ ሰዎች ግለሰቦችን ማለቴ ነው አጠቃላይ የኢኮኖሚ ወንጀሎች የመፈጸም አዝማሚያዎች ከፍተኛ ሆነው መገኘታቸውን ሚኒስትሩ አንስተዋል። ለዚህ አዋጅ መውጣትም አንዱ ትልቁ ምክንያት ይሄ ነው። በተለይ ማግኘት የማይገባቸውን የሚያገኙ በሚሰራው ስራ ልክ በዛ ያልተጣጣመ ንብረትን የሚያፈሩ ሰዎች እየተበራከቱ መጥተዋል። ወንጀሉን ደግሞ ስንመለከተው ዓለም አቀፋዊ ይዛለው ውስብስብ የሆነ ወንጀል ነውና ያንን ለመከላከል አንድ ወጥ የሆነ አዋጅ አስፈልጎ ይህ አዋጅ መዘጋጀቱን አንስተዋል። ባለፉት አንድ ዓመታት ውስጥም እንግዲህ ይህን ረቂቅ አዋጅ ለማውጣት በተሰሩ ዳሰሳዊ ጥናቶች ምልክቶች ያሉ ኢትዮጵያ ውስጥ ኢኮኖሚ ወንጀሎች እየተፈጸሙ ነውና እነዛን በአጭሩ ለማስቀረት እንዲሁም ደግሞ ባለፉት ዓመታት ሲፈጸሙ የነበሩ ወንጀሎችን ለማስቀረት እንዲሁም ደግሞ በዚህ ረቂቅ አዋጅ ላይ አንድ ልዩ ተደርጎ የተጠቀሰው በተለይ አንድ ግለሰብ በኢኮኖሚ ወንጀል መሳተፉ ከተረጋግጦ ከሀገር ቢጠፋ እንዲሁም ደግሞ በሞት ቢለይ ንብረቱ ለሀገር የሚወረስበት ድንጋጌ አለ። አንድ ለየት ተደርጎ የተቀመጠው አንቀጽ ይህ ነው። እንግዲህ አጠቃላይ ወደ 57 የሚደርሱ አንቀጾች ና ያሉት ይህ ረቂቅ አዋጅና ዋና ዓላማው ዜጎችን ማስፈራራት ወይም ደግሞ ለዜጎች ሌላ ችግርን ይዞ መምጣት ሳይሆን የሀገር ሀብትን መጠበቅና ለዜጎች ከለላ መስጠት እንዲሁም ደግሞ ፍትሐዊ የኢኮኖሚ ተጠቃሚነትን ማረጋገጥ ዋነኛ የረቂቅ አዋጁ ዓላማ ነው በሚል ማብራሪያቸውን ሰጥተዋል። ጌታቸው ንብረቴ ላደረስከን ዘርዘር ያለ መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። አሁንም ቆይታችሁን ከኢቲቪ አራት ማዕዘን ዜና ጋር ስታደርጉ ከአፍታ በኋላም ከወጣቱ የቅርጻ ቅርጽ ጥበብ ባለሙያ ጋር የተደረገ ቆይታ አለ። ይህንን ትከታተላላችሁ። የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ ዚያራ ፍቅር መጋራቱ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሐባው ትዝ ይላል። ሶም የበረካውን መንገድ ይዘው በኢድ አልአዳ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላይ ቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክሎትን አሊያም በእጅ ያሉትን የውጭ ሀገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ ሀገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንሉ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተዋስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳባት አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቀባብ ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ዜናው እንደቀጠለ ነው። በመስራቅ ሀረርጌ ዞን 29.8 ቢሊዮን ብር ግምት ያለው የበጎ ፈቃድ አገልግሎት መስጠት መቻሉ ተገልጿል። በዞኑ በ2016 በጀት ዓመት በርካታ ዜጎችን ተጠቃሚ ያደረጉ የበጎ ፈቃድ ተግባራት መከናወናቸው ጭምር ነው የተገለጸው። በቀጣይ የ2017 በጀት ዓመት በረፍት ላይ የሚገኙ ተማሪዎችንና ወጣቶችን በማስተባበር በ41 የሥራ መስኮች 30 ቢሊዮን ብር የሚገመቱ የበጎ ፈቃድ ተግባራትን ለማከናወን መታቀዱንም ነው የተገለጸው። በተለይም በዘንድሮ ክረምት የበጎ ፈቃድ ተግባራትን ለማከናወን ታቅዷል ተብሏል። በዚሁ ባነሳነው ጉዳይ ላይ ተጨማሪ መረጃ የሚያደርሱን የምስራቅ ሀረርጌ ዞን ፋይናንስ ጽህፈት ቤት ኃላፊ አቶ ግርማ አለሙ በቀጥታ መስመራችን ላይ ይገኛሉ። በሌላ በኩል ደግሞ በአማራ ክልል ትምህርት ቢሮ የንቅናቄ መድረክ በባህር ዳር ከተማ እየተካሄደ ነው የሚገኘው። የአማራ ክልል የትምህርት ቢሮ ምክትል ኃላፊም ከባህር ዳሩ ስቱዲዮአችን በቀጥታ መስመር ላይ ገብተዋል። ወደ እርስዎ ወደ ኋላ ላይ መለሳለሁ። ወደ ሀረር ላቅና። በሀረሩ ያሉ እንግዳችን አቶ ግርማ አለሙ የምስራቅ ሀረርጌ ዞን ፋይናንስ ጽህፈት ቤት ኃላፊ ናቸው። እንደምን ዋሉ? የበጎ ፈቃድ ተግባራት ለህብረተሰቡ ያስገኟቸው ፋይዳዎች እንዴት ነው የሚገለጹት ከሚለውን ጀምር እስኪ። አመሰግናለሁ። ያው በመግለጫ በመነሻ ላይ እንደገለጽከው እንደ ዞናችንም ይሁን እንደ ክልላችን ያው ይሄ የበጎ ፈቃድ አገልግሎት ወይም የዜግነት አገልግሎት ብለን መንገልጸው በአዋጅ ቁጥር 219/2011 ጸድቆ ከወጣ ቀን ጀምሮ በሀገራችንም እንደ ክልላችንም እንደ ዞናችንም ደግሞ ለየት ባለ ሰፋ ባለ ሁኔታ ታቀደበት በዞን ባለው የምክር ቤት አማካኝነት ማለት ነው ሰፋ ያለ ህብረተሰባችንን ያማከለ እቅድ በማውጣት ህብረተሰባችንን በማሳተፍ ሰፊ ስራ እየተሰራ ነው የሚገኘው ማለት ነው። ከስራዎቹ ከተሰሩት መካከል የተወሰኑትን ለማንሳት ያህል አንደኛው የአረንጓዴ አሻራ ነው። አረንጓዴ አሻራን በተመለከተ ከ2012 ጀምሮ እስከ ዛሬ የተሰሩ ስራዎች ሰፋፊ ስራዎች በዞናችን ተሰርተዋል። ከነዚህ ስራዎች የተሰሩት ደግሞ ያው ያሉትን የህብረተሰብ ክፍላችንን በማነቃነቅ ነው። እስከ ዛሬ ድረስ በአምስት ዓመት ውስጥ ወደ 1.3 ቢሊዮን ችግኞችን ለመትከል ተችሏል ማለት ነው። የእንትናችን ከቨርም የፎረስቱም ከቨር ከ2% በታች የነበረውን ወደ 13.8% በላይ ለማድረስ ተችሏል ማለት ነው። በዚህ ብቻ የመጣው ለውጦች ብናይ አንደኛ የአፈር መሸርሸርን አስቀርቷል። ሁለተኛ የተራቆቱ መሬቶች በዛፎች እንዲሸፈኑ ተደርጓል ማለት ነው። እንደሚታወቀው የኛ ዞን ደግሞ ብዙ ጊዜ በድርቅ ተጠቂ ነውና ስለዚህ እዛ ላይ የነበሩ ነገሮችን ክፍተቶችን አስቀርቷል ማለት ነው። ምርትና ምርታማነት ላይ እንደዚሁም ነው ማለት ነው። ገበሬዎቻችንም ከአሁን በፊት ሲያመርቱ የነበረውን ምርትና ምርታማነታቸውን በመጨመር ገበያቸውንም በመጨመር ምቹ ቤተሰብ ለመፍጠር ተችሏል ማለት ነው። ሌላው ደግሞ ቅድመ መደበኛ ትምህርት ቤትን በተመለከተ ቅድመ መደበኛ ትምህርት ቤት እውነት እንደተባለው በተወሰኑ አካባቢዎች ብቻ ሲሰጥ የነበረው ወይም እንደምናውቀው እኛም እንዳደግንበትም በተወሰኑ በከተማ አካባቢ ሲሰጥ የነበረው ቅድመ መደበኛ ትምህርት ቤት
እስካሁን ድረስ ከ2012 እስከ 2016 ብቻ 1537 ደረጃቸውን የተጠበቁ ቅድመ መደበኛ ትምህርት ቤቶች ሊገነቡ ተችሏል ማለት ነው። በዚህ ትምህርት ቤት ውስጥ 229450 ተማሪዎች እየተማሩ ነው ያሉት። እነዚህ ተማሪዎች እስከ 7 አመታቸው እዛው ቤት ውስጥ ሲውሉ የነበሩ ናቸው። ቤቱ ሲውሉ የነበሩት አሁን ወደ ትምህርት ቤት እንዲሄዱም ይሄ በጎ ፈቃድ አገልግሎት እንትን ፈጥሮላቸዋል፣ ኦፖርቹኒቲ ፈጥሮላቸዋል ማለት ነው። እነዚህ ተማሪዎች ግን ከተማ ገብተው ሀገር ገብተው ቢማሩ ስንት ኮስት ያደርጋሉ ብንልም ወደ 1.2 ቢሊዮን ብር ኮስት ያደርጉ ነበር። ፐር ስቱደንት 400 ብር እንኳን ቢከፍሉ ይሄን ሐላመት ይሄን አልኮስት ያደርጉ ነበር ብለን እንትን ብለናል ማለት አስበናል ማለት። ስለዚህ እነዚህ ተማሪዎች ትምህርት ብቻ መማር ሳይሆን አንደኛ ነገ አገር ተረካቢ እዚህ ውስጥ እያፈራን ያለ ነው። ለሀገር የሚያስብ ለራሱ የሚያስብ ለቤተሰብ የሚያስብ ትውልድም እዚህ ውስጥ እየተፈጠረ ነው ያለውና በዞናችን ይሄንን ስራ በባለቤትነትም ህዝቡም እንዳለ ሆኖ ከላይ ጀምሮ ያለው አመራር እስከታች ያለው አመራር በመቀናጀት ማለት ነው በአንድ ድምጽ ስራቸውን በአግባቡ እየሰሩ ነው ያሉት ማለት ነው። ሌላውም እንደዛው ነው አለ የአቅመ ደካማ ቤትም በመስራትም ሰፋ ያለ ስራ እየተሰርቷል በዞናችን። በዘንድሮ አመት ብቻ ካሰብነው 5500 አቀደን ወደ 6437 አቅመ ደካማ ቤት መገንባት ተችሏል። 37 አቅመ ደካማ ቤት ተገንብቷል ማለት ነው። በአምስት አመት ውስጥ ወደ 11537 አቅመ ደካማ ቤቶችን መገንባት ተችሏል ማለት ነው። ሌላውም እንደዚሁም አለ ደም ልገሳ፣ ከተማ ማጽዳት፣ የመምህራን ቤትን መጠገን መስራት፣ ሽንት ቤት ትምህርት ቤት ውስጥ ሽንት ቤት መገንባት፣ ውሃ ማስገባት፣ የተለያዩ ስራዎችን በዞናችን ተሰርቷል ማለት ነው። የምስራቅ ሐረርጌ ዞን ፋይናንስ ጽህፈት ቤት ኃላፊ አቶ ግርማ አለሙ በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልዎት። ወደ አማራ ክልል ነው በቀጥታ የምናልፈው። የአማራ ክልል ደግሞ ትምህርት ቢሮ የትምህርት ንቅናቄ መድረክን በባህር ዳር ከተማ እያካሄደ ነው የሚገኘው። የክልሉ ትምህርት ቢሮ ትምህርት ለትውልድ በሚል መሪ ቃል ያካሄደው የንቅናቄ መድረክ በክልሉ ያጋጠመው የጸጥታ ችግር የትምህርት ስራ ላይ የፈጠረውን ስብራት ማስገንዘብና መፍትሄዎቹ ላይ በጋራ ለመስራት ያለመ መሆኑን በመድረኩ ተመላክቷል። በመድረኩ ርዕሰ መስተዳድሩ አረጋ ከበደን ጨምሮ የፌዴራልና ክልል ከፍተኛ ስራ ኃላፊዎች፣ የዞን አስተዳዳሪዎችና በትምህርት ላይ የሚሰሩ ባለድርሻ አካላት ተገኝተዋል። ለተጨማሪ መረጃ ደግሞ በባህር ዳሩ ስቱዲዮአችን የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንንት አደመ በቀጥታ መስመር ላይ ገብተዋል። አቶ መኳንንት እንደምን ዋሉ? በክልሉ የትምህርት ዘመኑ የመማር ማስተማር ተግባራት አፈጻጸም እንዴት ነው የሚገለጸው? የገጠመውን የጸጥታ ችግርስ በዘርፉ ላይ የደቀኑትን ፈተናዎች እንዴት ነው የምትገልጹት? እሺ እንግዲህ የኛ የትምህርት አጠቃላይ እንቅስቃሴያችን በተመለከተ በተለይ በ2016 እንደተባለው በትምህርት ለትውልድ ንቅናቄ ነው ጀምረን እየሰራን ያለነ። ነገር ግን የትምህርት ለትውልድ ንቅናቄ በክልላችን እንደተጀመረው በተባለው አግባብና በታቀደው መሰረት ለመቀጠል አልቻልንም፣ ምክንያቱም በተፈጠረው የጸጥታ መደፍረስ ምክንያት። ስለዚህ ይህንን ለማካካስ በተለይ በ2016 እና ከዛ በፊት በነበሩ በትምህርት ስርዓት ላይ የገጠሙ ችግሮች ምንድን ናቸው የሚለውን ለመለየት ሞክረናል። ስለዚህ በትምህርት ስርዓት ላይ የገጠሙን ችግሮች በተለይ በሶስት በአራት ዓመት ውስጥ እንግዲህ እንደሚታወቀው በአገር ደረጃም በዓለም አቀፍ ደረጃ ኮቪድ የሚጠበቅ ነው። ሰሜን የተፈጠረው ጦርነት፣ የጎርፍ፣ የመፈናቀል እና አሁን በክልላችን እርስ በርስ በተፈጠረው ግጭት ምክንያት የተፈጠሩ እንትኖችን አጠቃላይ የትምህርት ስብራት ችግር ገጥሞታል። ስለዚህ ይህን የትምህርት ስብራት ችግር ለመፍታት ምን ላይ እንረባረብ፣ ምንድን ነው የገጠመንት የሚለውን ለመለየት ሞክረናል። በተለይ አንድ አምስት ጉዳዮች ላይ የሁሉንም ሰው ርብርብ ይጠይቃል። ስለዚህ የሁሉንም ሰው ርብርብ የሚጠይቅ አንደኛው ከሽፋን አኳያ ያለው ነው። የሽፋን አኳያ በሁሉም የትምህርት ፕሮግራሞች ከቅድመ አንደኛ እስከ 12ኛ ክፍል ድረስ ያለው የትምህርት ሽፋን ከጊዜ ጊዜ እየቀነሰ ነው የመጣ። ስለዚህ ይህ ከጊዜ ጊዜ የቀነሰውን የትምህርት ሽፋን ለመፍታት ምንድን ነው የጎደለን፣ ምንድነው ማን ምን መስራት አለበት የሚለውን ለመለየት አንዱ ዋናውና የትኩረት ኤሪያችን የግምገማ ነጥብ ያደረግነው የትምህርት ሽፋን እንዴት እንፍታው፣ የማይማሩ ተማሪዎች እንዴት ትምህርት ቤት እናስመጣ፣ በርስ በርስ ግጭት የማይማሩ ተማሪዎች አሉ። ስለዚህ እሱን ምን እናርግ የሚለውን ነገር ትኩረት ሰጠን ነው መነጋገር ያለብን። ሁለተኛው ከፍትሐዊነት ጋር ተያይዞ ያሉት ናቸው። በተለይ ትምህርት ፍትሐዊነት በሁሉም አካባቢ ስራ መስራት አለበት። አንደኛው ፍትሐዊነት የሚሰንት የሚለው ከጾታ ጋር ተያይዞ ከልዩ ፍላጎት ተማሪዎች ጋር ተያይዞ ያለውን ነገር መፍታት አለብን ብለን ከሱ አኳያ እየሰራን ነው።
ስለዚህ እነዚህን መስራት ከቻልን ውጤት ማምጣት እንችላለንና ያንደኛው ጎዶሎ ይሄ ነው። ሶስተኛውና ትኩረት ሰጠን መስራት ያለብን ከትምህርት ጥራት ጋር እየተያያዙ ናቸው። ከትምህርት ጥራት ጋር አራት ዋና መሰረታዊ ችግሮች አሉ። አንደኛው ችግር ከግባት ጋር የተያያዙ ችግሮች ናቸው። ትምህርት ቤቶቻችን ግባት አልተሟላም፣ መሰረተ ልማት አልተሟላም። ስለዚህ እነዚህን መሰረተ ልማት የማሟላት ስራ የበለጠ ትኩረት ተሰጥቶ መስራት ካልተቻለ ትምህርት ቤቶቻችን ከደረጃ በታች ናቸው። የሁለተኛ ደረጃ፣ የአንደኛ ደረጃ እና የቅድመ አንደኛ የሚባሉ ትምህርት ቤቶች ብዙዎች ከደረጃ በታች ናቸው። ስለዚህ ይሄ የሁሉም ሰው ርብርብ የሚጠይቅ ነው። የወላጅ ርብርብ ይጠይቃል፣ የባለሀብት ርብርብ ይጠይቃል። ስለዚህ እነዚህን መስራት በጣም ወሳኝ ናቸው እና እነዚህን መነሻ አድርገን ነው በዋናነት መድረክ የፈጠርነው። እነዚህ በችግሮች ላይ ከተግባባን በኋላ ቀጣይ በ2017 ምን ላይ ትኩረት እናደርግ ነው። በእነዚህ ችግሮች ከተግባባን በኋላ እነዚህ ላይ ምን ርብርብ እናደርግ፣ ከትምህርት ሽፋን አኳያ እንዴት እንፍታው የሚለውን ለመግባባት ጥረት አድርገናል። ስለዚህ ይህንን መድረክ በክልል ደረጃ የምናካሄደው ብቻ ሳይሆን በዞን ደረጃ፣ በወረዳ ደረጃ፣ በትምህርት ቤት ደረጃ፣ በቀበሌ ደረጃ ወላጁ፣ ተማሪው፣ መምህሩ በእነዚህ ችግሮች ላይ መግባባት አለበት። ስለዚህ ትምህርት ውጤት የሚመጣው ደግሞ የሁሉንም ተሳትፎ የሁሉንም ሀሳብ ሲደመር ነው እና ከዚህ አኳያ በዚህ አግባብ ነው አንደኛው እየተነጋገርን ያለን። ይህንን መሰረት አድርገን ባለድርሻንም ለመለየት ጥረት አድርገናል። ባለድርሻ ማለት ነው ባለድርሻ አካላት ምን ይስራ፣ ለምሳሌ የትምህርት ማን ነው፣ የመምህሩ ምን ይስራ፣ ወላጁ ምን ይስራ፣ ማህበረሰቡ ምን ይስራ፣ የትምህርት መዋቅሩ ምን ይስራ፣ የፖለቲካ አመራሩ ምን ይስራ የሚለውን በደንብ ለይተን እየተነጋገርን ያለ። ዩኒቨርሲቲዎችም በዚህ ላይ ተሳትፎ ማድረግ አለባቸው፣ ኮሌጆች በዚህ ተሳትፎ ማድረግ አለባቸው። ስለዚህ የሁሉንም ርብርብ አድርገን በተለይ ይህንን የቅድመ ዝግጅት ስራ የክረምት የቅድመ ዝግጅት ስራ ላይ መነሻ አድርገን የ2017 ትምህርትን የባለፈው ዓመቶችን የሚያከክስ ስራ መስራት አለብን። ስለዚህ በዚህ መሰረት ካደረግነ ትውልድ መገንባት ከቻለ የክልላችንም ህዝቦች የአገራችንም እንትን ቀጣይ አገር ሊረከብ የሚችል ትውልድ መገንባት የህልና ጉዳይ ነው ተብሎ መሰራት አለበት ብለን ነው እየሰራን ያለ። በዚህ አግባብ ንቅናቄ ይፈጠር ነው። ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ ከባህር ዳር ስቱዲያችን በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን። መልካም ቀን። ዜናው ይቀጥላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ኤሌክትሪክ ኃይል አብሮ ለመስራት የሚያስችላቸውን የአየር ሰዓት የመግባቢያ ስምምነት ተፈራረሙ። ስምምነቱ የኢትዮጵያ ኤሌክትሪክ ኃይል ፕሮግራሞችን የአማርኛ ዜና ቻናልን ጨምሮ በሁሉም ቻናሎች ለአድማጭ ተመልካቹ ለማድረስ እንደሚያስችል ተገልጿል። ኤዶም አማረ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ኤሌክትሪክ ኃይል አብሮ መስራት የሚያስችላቸውን የአየር ሰዓት የመግባቢያ ስምምነት የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ እና የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተፈራርመዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደተናገሩት ከኢቢሲ ጋር የተደረገው የውል ማደስ ስምምነት የተቋሙን የሥራ ድርሻ ከማሳወቅ በተጨማሪ ስለ ተቋሙ የተለያዩ መረጃዎችን ለህብረተሰቡ ለማድረስ ያስችላል ብለዋል። የኢትዮጵያ ኤሌክትሪክ ኃይል በመላው የኢትዮጵያ ክፍል የከፍተኛ ኃይል ትራንስሚሽን ማስተላለፊያ ኔትወርክና ከፍተኛ ኃይል ማመንጫ ጣቢያዎችና ፕሮጀክቶችን የሚሰራ ተቋም ነው። በከፍተኛ የውጭ ምንዛሪ ተገዝተው የሚመጡ የኃይል ማስተላለፊያና ማከፋፈያ ጣቢያዎች ከፍተኛ የሆነ ስርቆት እያጋጠማቸው ነው። በዛ ምክንያት ደግሞ የኃይል መቆራረጥ አገልግሎታችን ላይ ከፍተኛ ጫና እያሳደረ ነው። ስለዚህ ይህንን ችግር ህብረተሰቡ በአግባቡ እንዲገነዘብ እንዲረዳ፣ ይሄ ከትውልድ ትውልድ የሚተላለፍ የህዝብ ሀብት እንደ ራሱ ሀብት አድርጎ እንዲጠብቅ ለተቋሙ ለሀገር ውግንና ይዞ እነዚህን ሀብቶች ለቀጣይ ትውልድ እንዲያስተላልፍ በተደጋጋሚ ለህብረተሰቡ ማስገንዘብ ያስፈልጋል። ለዚህ ደግሞ ተመራጭ ያደረግነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ካለው ሰፊ ተደራሽነት አንጻር። የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው ከፍተኛ ኃይል አመንጭ ከሆነውና በርካታ ስራዎችን ከሚያከናውነው የኢትዮጵያ ኤሌክትሪክ ኃይል ጋር በጋራ መስራት ሀገራዊ ግዴታችን ነው ብለዋል። ተቋሙ የሰጠንን ኃላፊነት በአግባቡ እንወጣለን ነው ያሉት ዋና ስራ አስፈጻሚው። የኢትዮጵያ ኤሌክትሪክ ኃይል በሀገራችን ውስጥ ከኃይል ማምረት ጋር ተያይዞ የኤሌክትሪክ ኃይል የሚያመነጩ ግንባታዎችን፣ የውሃ፣ የንፋስ የተለያዩ ስራዎችን የሚሰራ ነው። አንዳንዶቹ የኃይል ማመንጫዎች እንዲሁ ኃይል ማመንጫ ብቻ ብለን የምንወስዳቸውም አይደሉም። በጣም ትልቅ ትጋት፣ በጣም ትልቅ እሳቤ ያለባቸው፣ ብሔራዊ አርበኝነትን የሚጠይቁ፣ የሀገር ምልክት የሆኑ እንደ ታላቁ ህዳሴ ግድብ አይነት
ስራዎችን የሚሰራ ተቋም ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዚህ አይነት ትልልቅ ለሀገር እሴት የሚጨምሩ በሀገር እድገት ላይ ትልቅ ዋጋ ያላቸው ፕሮጀክቶችን የማስተዋወቅ፣ ህዝቡ እንዲሳተፍ የማድረግ፣ እንዲያውቃቸው የማድረግ፣ በግንባታ ሂደት ውስጥ የሚያጋጥማቸውን ችግሮች ቅድም ሲባል እንደነበረው የመሰረተ ልማት ዝርፍ ያለ እሱን ህብረተሰቡ እንዲከላከል በማድረግ ወንጀለኞችን ማጋለጥ እንዲጠብቃቸው ማድረግ፣ በግንባታ ሂደቱም ውስጥ እንዲሳተፍ፣ በአንዳንዶቹ ስራዎች ደግሞ ራሱ የእኔ ስራዎች ናቸው ብሎ በገንዘቡ ጭምር የሚገነባቸው እንደ ህዳሴ ግድብ አይነቶቹ የህብረተሰቡም ጭምር እያዋጣ የሚገነባቸው ስራዎች ስለሆኑ በዚህ ሂደት ውስጥ ምልአተ ህዝቡን ማሳተፍ ማስተባበር የሚዲያውም አንዱ ስራ ስለሆነ ከውል ከስምምነት ባሻገር የሆኑ ስራዎችን ነው ሁለቱ ተቋማት ሲሰሩ የቆዩት። መስራትም ግዴታችን ነው፣ በተልኳችን የሚወሰድ ነው ስራ ስለሆነ እሱን እንሰራለን። የኢትዮጵያ ኤሌክትሪክ ኃይል ፕሮግራሞች በአማርኛ የዜና ቻናል ጨምሮ በሁሉም ቻናሎች ለአድማጭ ተመልካች እንደሚደርሱ አቶ ጌትነት ተናግረዋል። ወደ 5 የሚሆኑ የቴሌቪዥን ቻናሎች አሉን፣ 3 የሬዲዮ ቻናሎች አሉን። ሳይበር ሚዲያ ላይ በጣም ብዙ ተከታዮች ናቸው ያሉን። ስለዚህ በእነዚህ ሂደቶች ውስጥ በእነዚህ አቅሞቻችን ላይ የምንሰራቸው የይዘት ማሻሻያ የለውጥ ስራዎቻችን በዚህ ሂደት ውስጥ አንዱ በዚህ የትብብር ስራ ውስጥ የለየናቸው ስራዎች እስካሁን ከምንሰራበት የጥራት ደረጃ ላቅ ባለ የይዘትና የአቀራረብ ደረጃ ወደ አድማጭ ተመልካቾቻቸው የምናደርሳቸው ይሆናሉ። ከፊርማ ስነ ስርዓቱ በኋላ የኢትዮጵያ ኤሌክትሪክ ኃይል የማኔጅመንት አባላት በሸጎሌ የሚገኘውን የኢቢሲን የሚዲያ ኮምፕሌክስ የተለያዩ የስራ ክፍሎችንም ጉብኝት አድርገዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያከናወነ የሚገኘው መጻፍትን በስጦታ የማበረከት ተግባር የንባብ ባህልን ለማጎልበት ያለው ፋይዳ ጎላ መሆኑ ተገለጸ። ኮርፖሬሽኑ ለሶማሌ ክልል ትምህርት ቢሮ የተለያዩ መጻፍትን በስጦታ አበርክቷል። ቴድሮስ ታደሰ። ጠቅላይ ሚኒስትር አብይ አህመድ የመጻሕፍት ቤተኛ በሚል መጪውን የክረምት ወራት ህጻናትና ተማሪዎች ጊዜያቸውን በንባብ እንዲያሳልፉ ሁኔታዎችን ማመቻቸት እንደሚገባ ባስተላለፉት ጥሪ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተለያዩ ክልሎችና ከተማ አስተዳደሮች መጻሕፍትን በስጦታ እያበረከተ ይገኛል። ኮርፖሬሽኑ የኤፍኤም ሬዲዮ 97.1 24ኛ ዓመት የምስረታ በዓልን አስመልክቶ ለ100 ቀናት ያካሄደው የንባብ ንቅናቄ ቀጣይ አካል የሆነው ይኸው የመጽሐፍት ልገሳ በተለይ የንባብ ባህልን ማጎልበት ታሳቢ ያደረገ ነው። በተለያዩ ክልሎችና ከተማ አስተዳደሮች መጽሐፍትን በስጦታ ሲያበረክት የቆየው ኮርፖሬሽኑ 500 የተለያዩ ይዘት ያላቸው መጽሐፍትን ለሶማሌ ክልል ትምህርት ቢሮ በስጦታ አበርክቷል። ቲቪ በሚቀጥለው ዓመት 60 ዓመት ይሞላዋል። ያንን በማስመልከት 6000 መጽሐፍት በመላ ሀገሪቱ በልገሳ ለመስጠት በድጋፍ ለመስጠት እንቅስቃሴ ጀምረናል። 6000 መጽሐፍትን የሰጠነው ዛሬ የሰጠነው ለሶማሌ ክልል የዛ ልገሳ አካል ነው ማለት ነው። ኢቢሲ የጀመረውን መጽሐፍትን በስጦታ የማበረከት ተግባርም አጠናክሮ እንደሚቀጥል ተገልጿል። ኢቢሲ በከፍተኛ ትኩረት ከሚሰራቸው ጉዳዮች አንዱ ትምህርት ነው። ስለዚህ ከዛ ጎን ለጎን እኛም ትምህርት እንዲጠናከር ተማሪዎቻችን ተጠናክረው ለሀገራችን እድገት የራሳቸውን አስተዋጽኦ እንዲያበረክቱ የተለያዩ ድጋፎችን ለማድረግ ወስነን ወደ ተግባር ገብተናል። እዚህ አናቆምም። መለገሱንም በሚዲያ በደንብ እንዲሰርጽ የመስራት ስራውንም አጠናክረን እንቀጥልበታለን። መጽሐፍቱን የተረከቡት የሶማሌ ክልል ትምህርት ቢሮ ምክትል ኃላፊ ጉሌዳ አህመድ ኢቢሲ ያበረከታቸው መጽሐፍት ተማሪዎች ከመምህራን በትምህርት ከሚያገኙት እውቀት በተጨማሪ በግል ለማወቅ ያላቸውን ተነሳሽነት የሚያሳድግ ነው ብለዋል። ኢቢሲ በሚዲያው ዘርፍ ፈርቀዳጅ መሆኑን ያነሱት ምክትል ኃላፊው የመጽሐፍት ስጦታው ትልቅ ዓላማን ያነገበ ውጥን መሆኑን አንስተዋል። ኢቢሲ ድሮ በዜና በኢንተርቴንመንት በተለያዩ ጉዳዮች ነው የሚታወቀው። አሁን ተጨማሪ ስራዎችን የተጀመረ እንደሆነ አይተናል። ንባብን ለማሳደግ ሬዲንግ ካልቸርን ለማሳደግ የጠቅላይ ሚኒስትሩን ኢኒሽቲቭ ተቀብሎ ስራ ጀምሯል። ከነዚህ ኢኒሽቲቭ ውስጥ አንዱ ዛሬ እዚህ የተረከብነው መጽሐፍት ነው። ድጋፉ ዋናው መጽሐፍ ብቻ ሳይሆን አክሽኑ ራሱ ትልቅ ነው። የሶማሌ ክልል ትምህርት ቢሮ ከኢቢሲ የተረከባቸውን መጽሐፍት ለጅጅጋ ሁለተኛ ደረጃ ትምህርት ቤት ቤተ መጽሐፍትም አስረክቧል። በትምህርት ቤቱ የሚገኙ ተማሪዎችም የመጽሐፍት ልገሳው መጪውን የክረምት ወራት በንባብ እንዲያሳልፉና ለቀጣይ የትምህርት ዘመን በቂ ዝግጅት እንዲያደርጉ እንደሚያግዛቸው ተናግረዋል። ዘንድሮ የ11ኛ ክፍል ፈተና እየወሰድን ነው። ዛሬ በኢቢሲ የተሰጡትን መጽሐፍት ክረምቱን ለሚቀጥለው የትምህርት ዘመንና ሀገር አቀፍ ፈተና ለምናደርገው ዝግጅት ይረዱናል ብዬ አስባለሁ።
ኢቢሲ በቀጣይ ዓመት የሚያከብረውን የቴሌቪዥን 60ኛ ዓመት የምስረታ በዓል ታሳቢ በማድረግ የኢቢሲ ስጦታ ለ60 ዓመታት 6000 መጽሐፍ በሚል መሪ ሐሳብ መጽሐፍትን በስጦታ የማበርከት ተግባር እየተከናወነ ይገኛል። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የቲቪ 4 ማዘን ዜና እንደቀጠለ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳለን። የንብረት ማስመለስ ረቂቅ አዋጅ በሙስና በታክስ ወራ በሰዎች ንግድና በጦር መሳሪያ ዝውውር የሚደርሱ የኢኮኖሚ ወንጀሎችን መከላከል ዋነኛ ትኩረቱ መሆኑን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተናገሩ። በኢትዮጵያ የተዛቡ የታሪክ አጻጻፍና አስተምህሮችን ማረምና ሀገራዊ መግባባት መፍጠር እንደሚገባ የታሪክ ተመራማሪዎች ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያከናወነ የሚገኘው መጻፍትን በስጦታ የማበረከት ተግባር የንባብ ባህልን ለማጎልበት ያለው ፋይዳ የጎላ መሆኑ ተገለጸ። ከውጪ የመረጃ ምንጭ ደግሞ የተባበሩት መንግስታት የጸጥታው ምክር ቤት እስራኤል በዌስት ባንክ የምታደርገውን ህገወጥ ሰፈራ እንድታቆም አሳሰበ። በኢትዮጵያም የተዛቡ የታሪክ አጻጻፍና አስተምህሮችን ማረምና ሀገራዊ መግባባት መፍጠር እንደሚገባም የታሪክ ተመራማሪዎች ገለጹ። የግጭትና የጦርነት ምክንያት የሆኑ የተዛቡ ታሪኮች መፍትሄ እንዲኖራቸው ምሁራን ኃላፊነት እንዳለባቸውም ተገልጿል። ተስፋይ ጫኔ ተጨማሪ አለው። አሁን ላይ ኢትዮጵያ ለገጠሟት መልከ ብዙ ፈተናዎች ምክንያቶቹ በርካታ ቢሆኑም የተዛቡ ታሪኮች እንዲሁም አጻጻፋቸው አንዱ ምክንያት ስለመሆኑ የታሪክ ባለሙያዎች ይናገራሉ። እነዚህ በይዘትም ሆነ በአጻጻፍ ሂደታቸው የተዛቡ ታሪኮች ደግሞ ሀገራዊ የጋራ መግባባት እንዳይፈጠርና ሀገር ለተጨማሪ ቀውስ እንድትዳረግ አድርጓት ቆይቷል። አዙሪቱ አሁንም ቀጥሏል። በጅማ ዩኒቨርሲቲ የታሪክ መምህሩና ተመራማሪው ዶክተር ደሬሳ ዴቦ በኢትዮጵያ አንዳንድ ታሪኮች ከእውነት ይልቅ መሰረታቸው ፕሮፓጋንዳ ላይ ትኩረት ማድረጉ ሀገሪቱን ከባድ ዋጋ አስከፍሏታል ይላሉ። እውነትን ፍለጋ ነው ታሪክ ማለት። እውነት ላይ ተመስርቶ መንቀሳቀስ እንትቶ ልክ እንደ ፕሮፓጋንዲስት የሆነ ቡድን ወክሎ የሚንቀሳቀሱ ሰዎች ያለ አግባብ ታሪክን አቅጣጫውን አስቶታል። ሰው በመሆኑ ብቻ ታሪክ ሰሪ ነው፣ የራሱ ታሪክ አለው ማንም ሰው ቢሆን። ስለዚህ እንደዛ ነው መጠናት ያለበት። መጠናት ያለበት ደግሞ ከታች ነው ወደ ላይ ነው እንጂ ከላይ ወደ ታች መሆን የለበትም። የህዝቡ ታሪክ ነው መሰረት መሆን መቻል ያለበት። የዕለት ተዕለት ኑሮው ነው መታየት ያለበት። የገበሬው፣ የነጋዴው፣ የእጅ ባለሙያው ታሪክ ነው በሰፊው ልጻፍ የሚገባው። የጋራ የሆነ ነገር እሱ ነው ለእድገት የሚያበቃው። በሐረማያ ዩኒቨርሲቲ የታሪክ ተመራማሪው ዶክተር መሐመድ ሐሰን እንደሚሉት ደግሞ አብዛኛው የኢትዮጵያ ታሪክ አጻጻፍ ጦርነትና አርበኝነት ላይ ማተኮሩ ሌሎች ሀገራዊ ታሪካዊ እሴቶች እንዲዘነጉ ስለማድረጉ ይናገራሉ። ልክ ነው። ይሄ በጦር ሜዳ የሚገኝ ድል አርበኝነት ኢትዮጵያን አቆይቷታል። ኢትዮጵያ በእነዚህ መስዋዕትነቶች ነው እዚህ ደረሰችው። ነገር ግን በተጨማሪ ኢትዮጵያውያን ሊያከብሩት፣ ሊዘክሩት፣ ለትውልድ ሊያስተምሩ የሚገባን ብዙ የአርበኝነት ታሪኮች አሉ። በዘመናዊ ታሪክ ውስጥም ገብተው ትውልድ ሊገነቡ የሚችሉ ለምሳሌ በዲፕሎማሲ ትልልቅ ኢትዮጵያውያን አሉ። በአካባቢ ጥበቃ ትልልቅ ኢትዮጵያውያን ትልልቅ ስራ ሰርተዋል። በፖለቲካውም ዘርፍ ትልልቅ ስራ ተሰርተዋል። በሳይንስና ቴክኖሎጂ በጣም ትልልቅ ስራ የሰሩ ኢትዮጵያውያን አሉ። በአርቱ፣ በሙዚቃው፣ በሁሉም ረድፍ ስታይ እነዚህን ነገሮች ግን ትውልድ እየተማረባቸው አይደለም። ይህም ብቻም አይደለም፣ ትውልዱ ቅድም እንዳልኩ ታሪካችን አንድ ተኮር በመሆኑ ወይም ደግሞ የተወሰኑ ነገሮች ላይ ብቻ በማተኮሩ የፖለቲካ ታሪክ ላይ ብቻ በማተኮሩ
የኢኮኖሚ ታሪካችንንም አያነሳም፣ ማህበራዊ ታሪካችንን አያነሳም፣ የአብሮነት ታሪካችንንም አያነሳም። በዚህ ምክንያት ትውልዱ ታሪኩን እያወቀ እየተማረ ያደርጋል። ካሪክለም ውስጥም እነዚህ ነገሮች የሉ። በኢትዮጵያ የሀገረ መንግስት ግንባታ ክዋኔ አልተጠናቀቀም የሚሉት የታሪክ ምሁራኑ ሂደቱ ስኬታማ እንዲሆን የጋራ መግባባት መፍጠርና ሁሉንም ዜጎች የሚያግባባ ታሪክ መሰነድ እንደሚገባም ጠቁመዋል። ሀገር ግንባታ ሂደት ውስጥ እኩል ተሳትፎ ባለመኖሩ የሀገረ መንግስት ግንባታ ሂደቱ በሚፈለገው ፍጥነት አልሄደም። ስለዚህ የሀገረ መንግስት ግንባታ ሂደቱን ማሳለጥ የግድ ነው። ስታሳልጥ ደግሞ ሁሉም ኢትዮጵያዊ በአብሮነት ሁሉም የኢትዮጵያ ህብረተሰብ በሁሉም አቅጣጫ ያለው በእኩልነት የሀገረ መንግስት ግንባታ ሂደት ውስጥ ይሳተፍ ይገባዋል። የእኔ ብቻ ነው ታሪክ ያንተ አይሆንም፣ ያንተ የጨቋኝነት ነው፣ ሌላው ደግሞ አንተ ታሪክ የለህም ብሎ ማለቱ ነው ችግር የሚያመጣው። መደማመጡ በእኩልነት ስሜት በበላይነትና በበታችነት ስሜት ሳይሆን በእኩልነት ስሜት ከተነጋገሩና ለማስተካከል ከጣሩ የማይስተካከል ነገር የለም። ታሪክ የሚያስተምረን የትላንቱን በጎ በጎ ነገሮችን የበለጠ አዳብረን እንድንቀጥልበት፣ ስህተቶችን ደግሞ አርመን የአንዱን ስህተት ሌላውም አግዞት አርሞ ስህተትን መዋዋስ ሳይሆን መወራረስ ሳይሆን በጎ በጎ የሆኑ ነገሮችን ተወራርሰን ይዘን ለሁሉም የሰው ልጅ ሁሉ የሚጠቅሙ ነገሮችን ወደፊት አዳብረን የምንሄድበት ሁኔታ ከተፈጠረ፣ እርስ በርስ ከተነጋገረ፣ ከተደማመጠ ነገሮች ይስተካከላሉ። ኢትዮጵያ እያከናወነችው ባለው ሀገራዊ ምክክር የተዛቡ ታሪኮችን ወደ ጋራ መግባባት ማምጣት እንደሚገባም በምሁራኑ ተነስቷል። በደቡብ ኢትዮጵያ ክልል እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር በክልሉ የተለዩ 14 ተራሮችን ለማልማት እየተሰራ ነው። የተጀመረው የተራራ ልማት መርሃ ግብር በክልሉ ያለውን የአደጋ ተጋላጭነት በመቀነስ ኢኮኖሚያዊ ተጠቃሚነትን እንደሚያረጋግጥ ይጠበቃል። አስረሳ ወግሼ። ባለፉት ዓመታት በሀገር አቀፍ ደረጃ ተግባራዊ መደረግ የጀመረው የአረንጓዴ አሻራ መርሃ ግብር በደቡብ ኢትዮጵያ ክልል ያሉ ተራሮችን ለማልማት እድል ፈጥሯል። አካባቢን የመጠበቅ ጥበብ ያላቸው በጌዲዮ ዞን የዲላ ዙሪያ ወረዳ አርሶ አደሮችም ይህን እድል በመጠቀም በጎላ ቀበሌ የሚገኘውንና በ11.2 ሄክታር መሬት ላይ ያረፈውን ተራራ መልሶ ለማልማት እየሰሩ ነው። ያረጁ ዛፎችን አሁን ለማንሳት እቅድ ይዘናል። አንስተን ሌላ አዳዲስ ዛፎችን ችግኞችን ለመትከል የታቀደው እቅድ ዘንድሮ አሁን እየተፈጸመ ነው ያለው፣ እየተሰራም ነው ያለው። የተሰራም የተተከለውም ብዙ አለ። ያው እነኛን ደግሞ የተተከሉትን የመጠበቅ ስራ እያደረግን ነው ያለ። አንደኛ እኛ ጉድጓድ ቆፍረናል። ከዛ ጉድጓድ ስንቆፍር ከዛ በኋላ ለመትከል ከዛም አጓጉዘን ተክለናል። ከዛ ደግሞ ምንድነው ይሄ የተከለውን ዝም ብለህ ማየት ሳይሆን ማንከባከብ አለብን። ይህ የተራራ ልማት ደግሞ አርሶ አደሩ ወትሮ ለለመዳቸው ጥቅሞች ይጠበቃል። አንደኛ የአየሩ ራሱ ጥሩ አየር ይስብልናል። የመሬት መሸራሸሪን ይከላከላል። ለጥላ ይሆንልናል። መልክዓ ምድሮች ሁሉ በደን ለተሸፈኑት የጌዲዮ ዞን ይህ የተራራ ልማት መርሃ ግብር ደኖችን ወደ ተጨባጭ ጥቅም መቀየርን ታላሚ አድርጓል ይላሉ የጌዲዮ ዞን ደንና አካባቢ ጥበቃ ጽህፈት ቤት ኃላፊው አቶ ዮሐንስ ታደሰም። ድሮ ያረጁ ዛፎች ዳር ዳር ላሉ፣ ከዛ ውጭ ግን ከፍታውን እዚህ ሲናየው አሁን ባዶ ነው እየሆነ ያለውና ሰው በዘመናዊ በዓላማ ተኮር የተከላ ሳይንስ ተከትለን አንደኛ ለኢንቫይሮንመንታል በሚል ለአካባቢ ጥበቃ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ብለን 30% ተከላ እናካሄዳለን። እንደገና ደግሞ ለኮንስትራክሽን ወይ ደግሞ ለግንባታ የሚሆኑትን 30% በሚል በዛ ካታጎሪ አድርገን እንተክላለን። 40% ደግሞ ለማገዶና ለፍጆታ በሚሆን ደረጃ 30-30-40 በሚል ተከላ ነው እያደረግን ያለነውና በክልሉ የተለያዩ አካባቢዎች ያሉ ተራሮች መራቆት የተለያዩ የተፈጥሮ አደጋዎችን እያደረሰ በመሆኑ መርሃ ግብሩ ይህን ስጋት ወደ ልማት የሚቀይር ነው ያሉት ደግሞ የክልሉ ደንና አካባቢ ጥበቃ ልማት ቢሮ ኃላፊው አቶ ግዛቴ ግጄ ናቸው። ተራራ ልማት እንድንጀምር ዋነኛው ምክንያት የሆነው ከተራሮች የሚወርዱ ጎርፍ፣ ናዳ፣ የተለያዩ አደጋዎች ህዝባችንን እየጎዳ ስለሆነ ተራሮች ከመራቆታቸው የተነሳ አካባቢዎች እየተጎዱ ብቻም ሳይሆን በከፍተኛ ሚሊየን ብር የተሰሩ መሰረተ ልማቶችም ጭምር እየወደሙ በአደጋ እያደረሱ ስለነበረና ልማት መጀመር ያለብን ከተራራ ነው በሚል በክልላችን ባሉ በ12 ዞኖች የተራራ ልማት
አስጀምረዋል። በዚህ መርሃ ግብርም ከ2045 ሄክታር በላይ መሬት ለማልማት እየተሰራ ነው። ይህ የተራራ ልማት የአካባቢውን ማህበረሰብ ኢኮኖሚያዊ ተጠቃሚነት እንደሚያረጋግጥም ይጠበቃል። ለኢቲቪ ዜና አስረሳው ገሼ ሐዋሳ። የፍትህ ተቋማት የህዝቡን የፍትህ ፍላጎት የማሳካት ክፍተት እንዳለባቸው ተገለጸ። የፍትህ ዘርፉ ሁሉንም እኩል ተጠቃሚ እንዲያደርግ ተቋማዊ ግንባታን መዘርጋት ይገባልም ተብሏል። መሐመድ አልቃድር። ፍትህ አድሎ መጠቃትና በደልን የመግሪያ በትር ስለመሆኑ በርካቶችን የሚያስማማ ነው። ረጅም ዘመናትን በፍትህ ስትመራ የቆየችው ኢትዮጵያ በንጉሳዊ የአገዛዝ ዘመኗ የፍትህ ተቋማትን የገነባች ስለመሆኗም ይገለጻል። ኢትዮጵያውያን ስለ ፍትህ ሲቆረቆሩም በፍርድ ከሄደች በቅሎዌ ያለ ፍርድ የጠፋችው ጭብጦዬ ሲሉ የፍትህን ዋጋ ይመነዝራሉ። ምክንያታቸው የፍትህን ዋጋ ልክ ማወቃቸው ነው ይላሉ ከሰሞኑ የፍትህ ጉዳይ መጽሐፋቸውን ለአንባቢ ያበቁት የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት ተስፋዬ ነዋይ። ህግ አምላክ ከተባለ ሁሉ ነገር ይቆማል። ለህግ ምን ሰጠው ዋጋ ለአምላክ ከምን ሰጠው ዋጋ ያልተናነሰ መሆኑ፣ ህግን የሚያወጣው አምላክ እንደሆነ ያንን ህግ ደግሞ ማክበር መፈጸም ሁላችንም እንደሚጠበቅብን ያሳያል ማለት ነው። በሌላ መልኩ በተለይ ጥቂት ነገርም ጉዳትም ቢያጋጥም ያ ጉዳት የደረሰበት ሰው ጉዳቱን እንዲካስ ለማድረግ የተፈጸመበትን ወንጀል እንዲውጣ ለማድረግ እስከ መጨረሻው ድረስ ያለውን ሀብት ንብረት ትቶ ለፍትህ ብሎ የሚደክምበት የሚዳክርበት ሁኔታ አለ ማለት ነው። ይሄ የሚያሳየው እኛ ኢትዮጵያውያኖች ለፍትህ ያለን ስሜት፣ ለፍትህ ያለን ዝንባሌ በምንም የሚተካ አይደለም። ብዙ ነገር ሊያጣ ይችላል። ለኢትዮጵያ ህዝብ ገንዘብ ሊያጣ ይችላል፣ ንብረት ሊያጣ ይችላል፣ ድሀ ሊሆን ይችላል። ነገር ግን ደግሞ ፍትህን አጥቶ መቆየት መክረም ማደር አይፈልግም። ምንም እንኳን ኢትዮጵያውያን ለፍትህ የላቀ ዋጋ ቢሰጡም ከተቋማት የግንባታ ዘመንና የህዝቡ ፍላጎት ጋር የተመጣጠነ የፍትህ ስርዓት አለመዘርጋቱንም ያብራራል። ለፍትህ በዚህ ደረጃ ሊገለጽ የሚችል ዋጋ የሚሰጥ ማህበረሰብ ያለን ቢሆንም ለፍትህ የፍትህ አገልግሎት መስጠት የሚጠበቅባቸው ተቋማት የህብረተሰቡን የፍትህ አገልግሎት ማሟላት ላይ ግን ክፍተቶች አሉ። ማህበረሰቡ የሚፈልገው ፍትህ ቀልጣፋ የሆነ ፍትህ፣ ማስረጃ ላይ የተመረኮዘ ፍትህ፣ አሳታፊ የሆነ ፍትህ፣ ሁለቱንም አካል አሸናፊ የሆነ ፍትህ፣ ተገቢውን የሆነ ቅጣት የሚያገኝበትን ስርዓት ነው የሚፈልገው ማለት ነው። በዚህ ረገድ የተቋማትን አቋቋም በምናይበት ወቅት ቋሚነት ያላቸው አይደሉም። በየጊዜው የሚቀያየሩ ናቸው። ተጠሪነታቸው በየጊዜው ይቀያየራል። የተቋማት ግንባታ ውስጥ ትልቁ መሰረቱ ዘላቂነቱ ነው። ዘላቂ የሆነ ባህሪ ያላቸው ከጊዜው አንጻር ደግሞ ራሳቸውን እያሻሻሉ እየለወጡ የሚሄዱ የፍትህ ተቋማት መገንባት መቻል አለባቸው። የፍትህ ስርዓቱ የሚጠበቅበትን ለመወጣት የተቋማት ግንባታ በትልቁ ሊታሰብበት ሊሰራበት ይገባልም ይላሉ። የተቋም ግንባታ ስራ ላይ በትልቅ የኃላፊነት ስሜት መንግስትም ማህበረሰቡ መስራት መቻል አለበት። በሌላ መልኩ የፍትህ አካላት መካከል መርህ ተኮር የሆነ ቅንጅታዊ ስራዎች መጠናከር መቻል አለባቸው። በፌዴራል ተቋማት፣ በክልል ተቋማት መቀናጀት መቻል አለባቸው። በሌላ መልኩ ሀገር በቀል የሆኑ የፍትህ ሀሳቦች የመንግስት እውቅና አግኝተው መተግበር መቻል አለባቸው። ዘመናዊ ቴክኖሎጂዎችን ለፍትህ አገልግሎት አሰጣጥ መዋል ይጠበቅብናል። ይህን በማድረግ የህዝብ አመኔታ ያተረፈ አለኝታ የሆነ የፍትህ ስርዓት መገንባት ይቻላል ማለት ነው። የፍትህ ተቋማት የህዝብን ፍላጎት ለማሟላት ሁሉን አሳታፊ ብሎም አሸናፊ የሚያደርጉ የፍትህ ዘርፍ መዘርጋት እንደሚገባቸውም ተገልጿል። በቤንሻንጉል ጉሙዝ ክልል በእንስሳት ላይ የሚከሰተውን የገንዲ በሽታ በመከላከል ከእንስሳት የሚገኘውን ተዋጽኦ ለማሳደግ እየተሰራ መሆኑን በእንስሳት ጤና ኢንስቲትዩት የአሶሳ ጤና ምርምር ማዕከል ገለጸ። ማዕከሉ በተለያዩ የክልሉ አካባቢዎች የገንዲ በሽታ መከላከያ ኬሚካል ርጭት ዘመቻ በማካሄድ ላይ ነው። ጀማል አህመድ። በአሶሳ ዞን የባምባሲ ወረዳ አርሶ አደሮቹ እና አብዱ ከሊፋና አልካኖ ኩምሳ ከእርሻ ልማት ስራቸው ጎን ለጎን በእንስሳት እርባታ ተሰማርተው በመስራት ላይ ይገኛሉ። ይሁን እንጂ የገንዲ በሽታ በስራቸው ላይ ጫና እንደፈጠረባቸው አርሶ አደሮቹ ይናገራሉ። ብዙ በሬዎች እየታመሙ ነው። በሽታ ይበሳል በአሁኑ ሰዓት። ከዛ በኋላ ደግሞ የሚታለብ ላም ደግሞ ወተቱ እየቀነሰ ነው የመጣ ያለው።
መጀመሪያ ይሄ በሽታ ሳይገባ ማለት ነው አንድ አራት ሌትር አምስት ሌትር ይወጣል ነበር። ግን ይሄ በሽታ ደግሞ ሲከሰት ወደ አንድ ሌትር ነው ተመለሰ። ያው እንደ አካባቢያችን ያው ምንድታወቁ በርሻና በከብት እርባታ ነው። በአብላጫ ግን እኔ ከብት ወዳለሁ። አንድ 78 የሚሆኑ ከብቶች አሉ። እንደ ችግር የሚቆጥ ሲቆጠር የነበረው ገንድ ነው። ወተታም አላም የተባለ ይችላል ወተት እንዲቀንሳለች። በሬዎችም እንግዲህ የእርሻ በሬዎች በእርሻ ወቅት በጣም ይጠቃሉ፣ ይተመማሉ፣ እርሻ ይቋረጣል። በኢትዮጵያ እንስሳት ጤና ኢንስቲትዩት የአሶሳ እንስሳት ጤና ምርምር ማዕከልም የአርሶ አደሮቹን ችግር ለመቅረፍ የገንዲ በሽታ መከላከያ ርጭት ዘመቻ በማከናወን ላይ ይገኛል። የገንዲ በሽታ መከላከያ ርጭቱ ዘርፈ ብዙ ጠቀሜታ እንዳለው ባለሙያዎቹ ይገልጻሉ። የቆላ ዝንብና የገንዲ በሽታ ቁጥጥር ስራ ነው እየተሰራ ያለው። ጥቅሙ ያው ከፍተኛ ነው ጥቅም ያለው። ምክንያቱም የክልሉ ዋንኛው ችግር የገንዲ በሽታ ነው። ከገንዲ በሽታ ውጭም የውጭ ጥገኛዎችን በመቆጣጠር ከፍተኛ ጠቀሜታ ያለው መድኃኒት ነው። በኢትዮጵያ እንስሳት ጤና ምርምር ኢንስቲትዩት የአሶሳ እንስሳት ጤና ምርምር ማዕከል ኃላፊ ዶክተር ሙባረክ ከድር ማዕከሉ የእንስሳት ጤናን በመጠበቅ ከዘርፉ የሚገኘው ምርት ለማሳደግ እየሰራ መሆኑን ገልጸዋል። በዚህ ስምርት 9 ወረዳዎች ላይ ነው እየሰራን የምንገኘው። 99,500 በላይ ጋማና ዳልጋ ከብቶች ላይ ይሄ ርጭት ተካሂደዋል። ይሄ ስራ የፕሮዳክሽንን የሚጨምር ነው። የኛ ኮንትሪቢዩሽን እነዚህ ቆላ ዝንብን መቀነስና ገንዲ በሽታው ላይ ትኩረት በማድረግ እነዚህ ፕሮዳክሽኖችንና ፓወራቸው በእነዚህ በስጋ ምርትም በወተት ምርትም እንዲጨምርና የአርሶ አደር ኑሮ እንዲለወጥ የማድረግ ላይ ነው እኛ ኮንትሪቢዩት የምናደርገው ማለት ነው። ማዕከሉ በእንስሳት ጤና ላይ ለማህበረሰቡ ጠቃሚ የሆኑ የጥናትና ምርምር ስራዎችን እያከናወነ መሆኑም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። የከተማ ግብርና ስራ የስራ እድል በመፍጠርና የምግብ ዋስትናን በማረጋገጥ ረገድ ከፍተኛ ሚና እያበረከተ እንደሚገኝ ተገለጸ። ከተለያዩ ክልልና ከተማ አስተዳደሮች የተውጣጡ የስራ ኃላፊዎች በአዳማና ሸገር ከተማ እየተከናወነ ያለውን የከተማ ግብርና ስራን ጎብኝተዋል። አባዲ ወይናይ። የሸገር ከተማ አስተዳደር በከተማ ግብርና በርካታ ተግባራትን እያከናወነ እንደሚገኝ የሚገልጸው በዚህም ለከተማ ግብርና የሚሆኑ ሼዶችን በመገንባትና በዘርፉ ለተሰማሩ አካላት ድጋፍ በማድረግ ውጤት እያስመዘገበ መሆኑን ይጠቅሳል። የሸገር ከተማ ግብርና ጽህፈት ቤት ኃላፊ ዶክተር ሂንጋቡ ሆርዶፋ እንደሚገልጹት በተሰራው የከተማ ግብርና ስራ የምርቶች ዋጋን በመቀነስና የስራ እድል በመፍጠር ረገድ ውጤቶች ተመዝግበዋል። 112,000 ሰው የስራ እድል ፈጥሯል ማለት ነው። ገበያውን አረጋግቷል ማለት ነው። የተቻለ መጠን አካባቢው መቀየር ተችሏል ማለት ነው። መሬቱ ዝም ብሎ ረም ሆኖ ባዶ ሆኖ የሚቀመጠው አሁን ወደ ስራ ገብቷል ማለት ነው እና ምርትና ምርታማ እንዲጨምር ውስጥ ትልቅ ስራ ለአካባቢው ገበያውን በማረጋገጥ የስራ እድል በመፍጠር እንዳይሬክትም ዳይሬክትም ብዙ ተጠቃሚዎች አሉ። ስለዚህ አላማችን እንደምታውቀው ከተማ ገዝቶ ነው የሚበላው ከዚህ በፊት፣ እንደ ሸገር ግን አምራች ከተማ ለመፍጠር ነው። ታዲያ በሸገር ከተማና በአዳማ ከተማ እየተከናወነ የሚገኘውን የከተማ ግብርና እንቅስቃሴ ከተለያዩ ክልሎችና ከተማ አስተዳደሮች የተውጣጡ የስራ ኃላፊዎች የመስክ ምልከታ አካሂደዋል። በምልከታቸውም በከተሞቹ አበረታች የከተማ ግብርና ማየታቸውን ጠቅሰው በክልላቸው ተግባራዊ ለማድረግም ተሞክሮ መውሰዳቸውን ገልጸዋል። ያየነው ነገር እኔ በግሌም ሆነ እንደ ክልሉ ትልቅ ልምድ የምናገኝ ነገር ነው። እዚህ የመጣንበት ነገር ማለት ነው ያገኘነውም ልምድ በጣም ጥሩ ነገር ነው። ይህንንም ተሞክሮ ወስደን ወደ ክልላችን የምናስፋፋው የሚሆን ይሆናል ማለት ነው። እኛም የጀመርነው እንደ ክልላችን እንደ ድሬዳዋ ያለውን ልማት ከዚሁ ጋር አንድ ላይ ተደጋግፎ ልምድ ሆኖ ተጨምሮ ይህንን ነገር ወደዛ ለማስፋት ነው። እኔም በውስጤ ቃል ገብቼ አሁን ይህን ነገር በኦብዘርቭ ማድረግ የያዝ ነው ማለት ነው። ዘመን ተሻጋሪ የሆነ ነገር በወጣቱ ትውልድ ላይ ጥሎ ለማለፍ የተደረገ አጀንዳ እንደሆነ ወስደነዋል። እኛም ያው እንደ አቅማችን በፈቀደ መልኩ ይህን ተሞክሮ ወስደን ክልላችን አዲስ ቢሆንም ከተማችን ላይ ተግባራዊ እናደርጋለን የሚል ሙሉ እምነት አለኝ። በግብርና ሚኒስቴር የከተማ ግብርና ልማት መሪ ስራ አስፈጻሚ ስለሺ በቀለ ሚኒስቴር መስሪያ ቤቱ ክልሎች በከተማ ግብርና ውጤት እንዲያስመዘግቡ ድጋፍ እያደረገ መሆኑን ጠቅሰው ስራው ተጨባጭ ለውጥ እያመጣ ነው ብለዋል። በምግብ ራስን መቻል ብቻ ሳይሆን ኳሊቲ ምግብ በመመገብ አካባቢን አረንጓዴ በማድረግ ቤተሰብን ቤትን በማሳመር የመሳሰሉትን ስራ እድልን በመፍጠር የከተማ ግብርና በጣም ከፍተኛ የሆነ ሮል ወይንም
ግባት አለውና በዛ አይነት መልኩ ስራው እየተሳለጠ ይሄዳል ብለን ተስፋ እናደርጋለን እየሄደም ነው። በቀጣይም መሰል የልምድ ልውውጦች እንደሚኖር ተጠቅሷል። በሀገራችን ብቸኛ የብረት ቅርጻ ቅርጽ ጥበብ ባለሙያ ነው። ሙያውን ከአባቱ እንደቀሰመ የሚናገረው ወጣቱ መባ ሙያውን የማስፋፋት ህልም እንዳለውም ጭምር ይናገራል። ከወጣቱ ጋር ቆይታ ያደረገው ባልደረባችን አሚር ጌቱ ተከታዩን አዘጋጅቷል። የብረት ቀራጺ ነኝ ማለት ሜታል ስክላፕተር፣ የተለያዩ ብረቶችን በመጠቀም የተለያዩ ቅርጻ ቅርጾችን የስነ ጥበብ የምሰራ ልጅ ነኝ። አሁን እዚህ ጋር የምታዩት የተለያዩ ብረቶችን በመጠቀም ኩሽኔቶችን፣ የመኪና ማቴሪያሎች፣ የሞተር ሳይክል ማቴሪያሎች፣ የተለያዩ የማሽነሪ ውስጥ ያሉ እቃዎችን በመጠቀም እነሱን በመገጣጠም ይሄው እዚህ ጋር ሽቦ የተገመደ አለ፣ እዚህ ጋር የሳይክል ካርት ቸርክ ያለ፣ እነዚህ የተለያዩ እቃዎችን በመጠቀም በማዋሃድ እንስሳዎችን፣ የተለያዩ ክራፍቶችን ሰራል። እና ይሄ የቡል ስክላፕቸር ነው፣ በተለምዶ ጎሽ በአማርኛ የምንለው የእንስሳ አይነት ነው። እንዴት ነው ግን ይህን ስራ የጀመርከው? ወደዚህ ስራ የገባሁት አባቴም የዚህ ስራ ባለሙያ ነው። እሱ በጣም ትላልቅ ነገሮችን በመስራት ይታወቃል። አሁን የዘመን ባንክ ቡልን ዋናውን የሰራው እሱ በር ላይ ያለው እሱን የሰራው እና የተለያዩ የኦሮሚያ ባንክም ፈረሶች፣ እንደዚህ አይነት ትላልቅ ነገሮችም የሚሰራ ነው እና ከእሱን የተቀሰመው እነሱ ያንን ስራ በሚሰራ ታይም እኔ ረዳቱ ነበር። ከስር ከስር በማለት ሙያውን በመቅሰብ የሚስተካከልም ነገር ካለ እያስተካከለ ወደዚህ መስመር እንዲገባ ያደረገኝ እሱ። አንድን የተሟላ ቅርጽ ለመስራት ባሰብከው ልክ ምን ያህል ጊዜ ይወስዳል? እንዴት ነው ደግሞ ቀድሞ የሚዘጋጀው? በስዕል መልክ ይዘጋጃል ወይስ እንዴት ነው የሚዘጋጀው? አዎ፣ መጀመሪያ ስኬች ነው የሚደረገው። መጀመሪያ ቺፖርድ ላይ ሊሆን ይችላል፣ ወረቀት ላይ ሊሆን ይችላል። መጀመሪያ ስኬች ይደረጋል። ከዛ ስኬች የተደረገበት ስዕል ላይ ላይን ላይ ሽቦ ይዞራል። ኦር ብረት ማንኛውም እንደ ሳይዙ ነው። አሁን በዚህ ሳይዝ ከሆኑ ሽቦ ነው የሚዞረው፣ ሽቦ ይዞራል። ከዛ በኋላ ሽቦ ከዞረለት በኋላ ኖርማል ሪፕስ ይገባለታል፣ እንደ ቆዳ ውስጥ እንዳለው አጥንት ማለት ነው። ከዛ እዚህ ጋር እንደምታየው ላሜራ አለ። ይሄ ላሜራ ነው። ልክ እንደ ስጋ ላሜራ ይለብሳል ማለት ነው። ከዛ በኋላ እንደ ቅርጹ ይቀየ እጁ፣ ታፋው፣ ፊቱ የተለያዩ ነገሮች በመገጣጠም ይሰራል ማለት ነው። ምንድን ነው በጣም ቻሌንጅ የሚያደርገው ነገር በዚህ ስራ ላይ? አይምሮ ላይ ነው ቻሌንጅ። ምን አድርጌ ይሄንን እቃ ምኑ ጋር ከትቼ ምን ሊመስል ይችላል? ይሄ በእንግሊዝኛ ስኮርፒዮን በመባል የሚታወቀው እንስሳ ነው፣ ጊንጥ ማለት ነው። እዚህ ጋር የምታየው የተለያዩ የሳይክል ካቴና አለ፣ ብይ አለ፣ የመኪና ካንዴላ አለ፣ እዚህ ጋር ብሩን አለ። እነሱን በማዋሃድ የተሰራ የጊንጥ ነው። ይሄ ላይፍ ሳይዙ ነው የጊንጥ ዋናው ጊንጥ ራሱ ሳይዙ ይሄ ነው። ትክክል። እዚህ ጋር ደግሞ ሚስማሮችን በመጠቀም እና ትቦራሪን በመጠቀም የተሰራ እቃ ነው። እዚህ ጋር ብይ አለ። እነዚህ በሙሉ የምታያቸው ብረቶች የሚስማር እቃዎች ናቸው። እና አሁን እያለ ያለው ስክላፕቸሩ ሳይክል ወደ ተራራ እየወጣ ሳይክል እየነዳ ተራራን እየወጣ ያለ ስነ ቅርጽ ነው ማለት ነው። ይኸው ቀለበት አለ፣ ኩሽኔት። አብዛኛውን እቃ የመኪና እቃ ነው የሚጠቀም። በመኪና በማይፈለጉ አገልግሎት በጨረሱ የመኪና እቃዎች የተዋሃደ ስራ ነው። አድራሻችን ጣፉን አለፍ እንዳላችሁ ሲሲዲ ሪል ስቴት ውስጥ ሱቅ አለን። የተለያዩ እንደ ምልክት የተለያዩ ስክላፕቸሮች ቆመዋል። ከውጭ የመረጃ ምንጭ ወዳገኘነው ዘገባ እናልፋለን። የተባበሩት መንግስታት የጸጥታው ምክር ቤት እስራኤል በዌስት ባንክ የምታደርገውን ህገወጥ ሰፈራ እንድታቆም አሳሰበ።